ዝርዝሮቹን የምናስከትልላችሁ ይሆናል። የፕሮፌሰር መረራ ጉዲና ፓርቲ ኦፌኮ በአመራር አባላቱ መካከል በተፈጠረ አለመግባባት ህልውናው አደጋ ላይ መውደቁ ተነግሯል። ቀዳሚው መረጃችን አድርገነዋል፣ በዝርዝር የምንነግራችሁ ይሆናል። በሰሜን የሀገሪቱ ክፍል መንግስት በኃላፊነት ስሜት የሚያካሂደው የሰብአዊ ድጋፍ ጥረት እውነቱ ሊሸፈን አይገባም ሲሉ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። ምክትል ጠቅላይ ሚኒስትሩ በኒውዮርክ ከዓለም ምግብ ፕሮግራም ጋር ተገናኝተው ተፋጠዋል። በምን ጉዳዮች ላይ አወሩ? ዘርዘር አድርገን የምንነግራችሁ ሌላኛው ጉዳያችን ይሆናል። ዓለም አቀፍ ተቋማት ምርጦ አልቃሽ ሆነዋል ሲል የሰላም ሚኒስትር ከሰሰ። ከዚህ ጋር የተያያዘውንም መረጃ ለእናንተ የምናጋራችሁ ይሆናል። የብሔራዊ መረጃና ደህንነት አገልግሎት ብሔራዊ ደህንነት ስጋቶችን በማስቀረት በኩል ስኬታማ ስራዎች ማከናወኑን ሰምተናል። ከዚሁ ጋር የተያያዘውንም መረጃ ከእናንተ ጋር ቆይታ የምናደርግበት ይሆናል። ከአዲስ ሚዲያ መረጃዎች ጋርና መሳይ መኮንን የሰጠውን ምላሽ እንነግራችኋለን። በዋይት ሀውስ ጭምር አነጋጋሪ የሆነው የዲያቆን ዳንኤል ክብረት ንግግር በእውነት አነጋጋሪ መሆን ነበረበት ወይ? አሜሪካስ ከዚህ የባሱ ንግግሮችን በታሪክ አጋጣሚ አላደረገችም ወይ? የሚሉ ሂደቶችን አካቶ ዘርዘር አድርገን ወደ እናንተ የምናደርሰው መረጃ ነው። ሌሎች አዳዲስ መረጃዎችም አሉን። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት እንጋብዛለን። ፕሮፌሰር መረራ ጉዲና ፓርቲ ኦፌኮ በአመራር አባላቱ መካከል በተፈጠረ አለመግባባት ህልውናው አደጋ ላይ ወድቋል ተባለም። የኦሮሞ ፌዴራሊስት ኮንግረስ ፓርቲ ኦፌኮ አመራሮች መካከል እየተካረረ የመጣው ልዩነት የፓርቲውን ቀጣይነት አደጋ ላይ መጣሉን ዋዜማ ካነጋገረቻቸው የድርጅቱ አመራር አባላት ተረድቻለሁ አለች። ኦፌኮ ከኦሮሞ ነጻነት ግንባር ኦነግ ጋር ስትራቴጂካዊ ጥምረት መፍጠሩን ተከትሎ እየበረታ የመጣው የፓርቲ አባላት አለመግባባት በቅርቡ ኦፌኮ ከኦነግ የኦሮሞ ሽግግር መንግስት መስርተናል በሚል ያወጡት መግለጫ የድርጅቱን አንዳንድ አመራሮች ከኃላፊነት እስከ መልቀቅ እንዳደረሳቸው ተረድተናል። ኮንግረስ ኦፌኮና በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ ከምርጫ ራሳቸውን ለማግለል መወሰናቸውን ተከትሎ የኦሮሚያ ሽግግር መንግስትን ማቋቋማቸውን የሚጠቅስ መግለጫን ማውጣታቸው በፕሮፌሰር መረራ ጉዲና የሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ፓርቲ ስራ አስፈጻሚ አባላት መካከል ቅሬታ ማስከተሉንና ችግሩን ለመፍታት ከድርጅቱ ሊቀመንበር በኩል እምብዛም ፍላጎት አለመታየቱን አባላቱ ይናገራሉ። ስማቸው እንዳይገለጽ የፈለጉ የስራ አስፈጻሚ አባል እንዳሉንም በኦፌኮ ስም ግዙፍ ትርጉም ያለው መግለጫ ሲወጣ በጉዳዩ ላይ ምንም አይነት ምክክር እንዳልተደረገና መግለጫውን ከህዝብ ጋር በሚዲያ መስማታቸውን ይናገራሉ። በኦፌኮ ስም መግለጫው ይውጣ እንጂ ሽግግር መንግስትን ያክል ክብደት ያለው እና በህግም ተቀባይነት የሌለው መግለጫው የኦፌኮ ነው ብለው እንደማያምኑም የስራ አስፈጻሚ አባሉ ገልጸዋል። የኦሮሚያ የሽግግር መንግስት መግለጫን ፓርቲያቸው የማያውቀውና ያልመከረበት ከሆነ ለምን ፓርቲው በጽሁፍ መግለጫ አላስተባበለም በሚል ላቀረብንላቸው ጥያቄ የተወሰኑ የፓርቲው አባላት በተጠየቁባቸው መገናኛ ብዙሃን መግለጫው የኦፌኮ አቋም አለመሆኑን ለህዝብ ለማስረዳት መሞከራቸውን፣ የጋራ መግለጫ ለማውጣት ግን የጋራ ስብሰባ ማድረግ ባለመቻላችን እስካሁን እውነቱን ለህዝብ ለማድረስ አልቻልንም ብለዋል። ሌላኛው የፓርቲ ስራ አስፈጻሚ ኮሚቴ አባል እንደተናገሩት ኦፌኮ ከዳውድ ኢብሳ ኦነግ ጋር የኦሮሞ የሽግግር መንግስት ስለመቋቋሙ የወጣውን መግለጫ በጽሁፍ እንዳይስተባበል የከለከሉት የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና መሆናቸውንና የከለከሉበት ምክንያትም ግልጽ እንዳልሆነላቸው ነግረውናል። ነገር ግን መግለጫው በመውጣቱና ሊስተባበል ባለመቻሉ መግለጫው የኛ አቋም አይደለም በሚል የለቀቁ የቆዩ የፓርቲ አመራር አባላት መኖራቸውንም ጠቁመውናል። ከቅርብ ጊዜያት ወዲህ የኦሮሞ ፌዴራሊስት ኮንግረስ ፓርቲ አመራር አባላት መካከል በትልልቅ ሀገራዊ ጉዳዮች ላይ ሳይቀር ልዩነት እየታየ ነው። ልዩነቶች ጎልተው መታየት የጀመሩት አሁን በእስር ላይ ሆኖ የህግ ጉዳዩን እየተከታተለ ያለው የኦሮሞ መብት ተሟጋች ነኝ የሚለው ጀዋር መሐመድ ፓርቲውን ከተቀላቀለ ወዲህ እንደሆነ ይነገራል። በ2012 ዓ ም አጠቃላይ ምርጫ መደረግ አለበት፣ ካልተካሄደም ከመስከረም 30 ቀን 2013 ዓ ም በኋላ በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት ህጋዊነት የለውም የሚል አቋም በጀዋር መሐመድ እና በሌሎች የኦፌኮ አባላት ይንጸባረቅ ነበር። ነገር ግን በዚሁ ፓርቲ ውስጥ በኮሮና ቫይረስ ምክንያት ስድስተኛው ሀገር አቀፍ ምርጫ መራዘሙንና ምርጫው እስኪደረግ የጠቅላይ ሚኒስትር አብይ መንግስት ህጋዊ ሆኖ መቀጠሉን የሚደግፉ ነበሩ። ከጦርነቱ መጀመር አስቀድሞ የፓ
የፓርቲው ከፍተኛ አመራር አባላት ህዋት ወደ መቀሌ ጥሪ ሲያደርግላቸው ወደዚያው መጓዛቸውን የሚቃወሙ አመራሮች ነበሩ። አሁን በእስር ላይ ያሉት የፓርቲው ምክትል ሊቀመንበር በቀለ ገርባና አቶ ሙላቱ ገመቹ ህዋት ጥሪ ሲያቀርብላቸው መቀሌ ተገኝተው በስብሰባዎች ተሳትፈዋል። በመቀሌ ህዋት በሚጠራቸው ስብሰባዎች የሚንጸባረቁ ሐሳቦች ተገቢ አለመሆናቸውን በማንሳት ኦፌኮን ወክለው የሚሳተፉትን ከፍተኛ አመራሮች ከድርጊታቸው እንዲታቀቡ እንዲያደርጓቸው ለሊቀመንበሩ ፕሮፌሰር መረራ ጉዲና ጥያቄን ያቀረቡ የፓርቲው አመራሮች ነበሩ። ሆኖም ፕሮፌሰር መረራ ጉዲና ጉዳዩን ቸል ማለት እንደመረጡ አባላቱ ነግረውናል። የፕሮፌሰር መረራ ጉዲና ለችግሮች ምላሽ ለመስጠት አለመፈለግና የድርጅቱ አባላትን ጥያቄዎች በውይይት ለመፍታት አለመሞከር አንዳንድ አባላት ድርጅቱን ለቀው እንዲወጡ እያደረገ ነው። አሁን በሰሜን አሜሪካ የፖለቲካ ድጋፍ ለማሰባሰብ በዘመቻ ላይ የሚገኙት ፕሮፌሰር መረራ ጉዲና ስለ ጉዳዩ ለዋዜማ ምላሽ እንዲሰጡ ባለፉት 4 ቀናት የተደረገው ሙከራ አልተሳካም ተብሏል። ባለፈው ሳምንት መጨረሻ በአሜሪካ ሚኒሶታ ግዛት በነበረ የድጋፍ ስብሰባ ላይ መረራ ጉዲና የኦሮሞ የትግል ጉዞን ዘለግ አድርገው ካብራሩ በኋላ ኦሮሞ በታሪክ በተደጋጋሚ ያገኘውን ስልጣን ተነጥቋል፣ ከዚህ በኋላ ይህ ታሪክ እንዳይደገም ትግላችን ተጠናክሮ መቀጠል አለበት ማለታቸው ተሰምቷል። ኢትዮጵያ አሁን ከገባችበት ቀውስ በቀላሉ ትወጣለች ብለው እንደማይተማመኑ ያወሱት መረራ ኦሮሞ ለቀጣዩ ምዕራፍ ይዘጋጅ ሲሉ ጥሪ አቅርበዋል። እንግዲህ የደካማ ፖለቲከኞች መገለጫ አንዱ መንገድ ይሄ ነው። ልክ እድላቸውን ሲያጡ በተለያየ መንገድ ተጠልፈው በመጨረሻ ሰዓታቸው ላይ አፈንግጠው ሲወጡ የመጨረሻ አማራጫቸው የሚሆነው የግንጠላ ነው። በቃ ኦሮሞ ለቀጣዩ ምዕራፍ መዘጋጀት አለበት ማለት ለግንጠላ መዘጋጀት አለበት ማለት ነው። እና ፕሮፌሰር መረራም እንግዲህ ያን ይከበሩበት ከነበረው ስብዕናቸው ወርደው እዚህ ደረጃ ላይ ተገኝተው አሁን ስለ መገንጠል እያወሩ ነው። እንግዲህ ኦሮሞ ቀጣዩ ምዕራፍ መዘጋጀት አለበት ማለት ሌላ እንግዲህ ምንም ስያሜ ሊሰጠው አይችልም። ልክ እንደ ህወሓት ናቸው እሳቸውም። ህወሓትም ሀገሪቱን ይመራል ይመራና እኔ ከሌለሁበት ግን ለምን አትበታተንም ተገንጥ እየወጣለሁ የሚል አቋም ይይዛል። እነሱም በተመሳሳይ ፕሮፌሰር መረራም ሚኒሶታ ሄደው ተመሳሳይ ነገር ነው ያሉት። ይሄ ሰዎች በተሰበሰቡበት ሰዓት ረጅም ነገር ማውራት እጅግ በጣም ህይወትን የሚያመሰቃቀሉ ነገሮችን የሚያመጣ ነው እና ረጅም ነገር ማውራት በተለይ እድሜ ከገፋ በኋላ ረጅም ነገር ማውራት በጣም ከባድና ምናልባት ወደ ኋላ መልሰን ማናስተካክላቸውን ንግግሮች እንድናደርግና በሰው ጭንቅላት ውስጥ በሞራልና በጭብጫቦ ታጅበን የምናደርጋቸው ንግግሮች የሰዎች ሞራልና ጭንቅላት ላይ የሚፈጥረው ተጽዕኖ በቀላሉ የሚጠፋ እንዳልሆነ መገንዘብ ያስፈልጋልና ፕሮፌሰሩ ይህንን የተገነዘቡ አይመስለኝም። ወደ ቀጣዩ መረጃችን ስናልፍ የምናገኘው በፖለቲካው ከባድ ኪሳራ የደረሰባቸው የኦነግ ሸኔና የህወሓት አፈቀላጤዎች የጠቅላይ ሚኒስትር ዶክተር አብይን ድምፅ የማስመሰል ሸርና ሴራ እየሰሩ መሆኑ ተጋለጠ። በጦር ሜዳ ከፍተኛ ሽንፈትንና በፖለቲካውም ከባድ የሆነ ኪሳራን እየተከናነበ የሚገኘው ህወሓትና ኦነግ ሸኔ በዲፕ ፌክ ቮይስ ሶፍትዌር በመጠቀም አሁን ደግሞ እንደ አዲስ የድምፅ ማስመሰል ሴራ ሊሰሩና ህዝብን ሊያሳስቱ ተዘጋጅተዋል ተባለም። ህወሓትና ሸኔ የጠቅላይ ሚኒስቴር ድምፅ ነው በማለት ሀገራዊ ጥርጣሬ በመፍጠር የተለመደ የውሸት ክሳቸውን ቀጥለዋል የሚሉት የደህንነት መረጃዎች በዲሞክራሲያዊ ምርጫ መሳተፉን ትተው ከሽብርተኝነት እናተርፋለን በማለት ከጁንታና ኦነግ ሸኔ ጥምረት የፈጠሩ ኃይሎች ቀጣይ የሚመሰረተውንና በሙሉ በህዝብ ተመራጭ የሆነ የጠቅላይ ሚኒስትሩን መንግስት እየመጣ መሆኑ ሁሉንም ጸረ ኢትዮጵያ ኃይል ጭንቅ ውስጥ ከቶታል ሲሉ ይዘረዝራል። አሁን ከምንጊዜውም በጠነከረ መልክ በተለመደው ውሸታቸው የጠቅላዩን ምስል ለማጠልሸት የሚጥሩ ኃይላትን መዋጋት የሁሉም ዜጋ ኃላፊነት ነው የሚለው መረጃው በእነዚህ ዲፕ ፌክ ቮይስ ሶፍትዌር በመጠቀም በትንሽ ገንዘብ ሶፍትዌሮችን በመግዛት የሰውን ድምፅ በማስመሰል የፈለጉትን ነገር እንዲናገሩ ማድረግ የሚቻል በመሆኑ ህዝብ ከወዲሁ ጥንቃቄ እንዲያደርግና ሊለቀቁ በሚችሉ ድምጾች እንዳይሳሳት የጥንቃቄ መልእክት አስተላልፎ ተመልክተናል። ወደ አዲስ ሚዲያ ወዳጆች እንግዲህ በዲፕ ፌክ ቮይስ ሶፍትዌር የሚሰሩ በርካታ ድምጾች አሉ። ተመሳሳይ ነገሮችን በመስራት ራሱ ባለቤቱ የተናገረው ለማስመሰል የሚደረጉ ጥረቶችም በርካታ ጊዜ ተመልክተናል። ቅርብ ጊዜ የህወሓትና የኦነግ ሸኔ ጥምረት የሚከፍሉት ኬሎ ሚዲያ የተባለ አንድ ሚዲያ የጠቅላይ ሚኒስትሩን የተለ
በተለያየ ቦታ ላይ ያደረጓቸው ንግግሮች ወደ አንድ መስመር በመከታተልና በአንድ መድረክ ላይ የተደረገ በማስመሰል ሐሰተኛ መረጃ ለማሰራጨት ሲጥር እንደነበረ ተመልክተናል። ይሄንን ተከትሎም የተለያዩ ማጣሪያዎችን በማድረግ ብሎም የቪዲዮዎቹን ከትክክለኛው ምንጫቸው በማግኘት ወደናንተ ለማድረስም ጥረት ማድረጋችን ይታወሳል። ከዚህም ባለፈ ስለ ዲፕ ፌኩም ምን አይነት መረጃዎች በምን አይነት መንገድ እንደሚወጡና እንዴት ዲፕ ፌክ እንደሚሰራም ጭምር ነግረናችሁ እንደነበር ይታወሳልና ይሄንን ወደ ኋላ ተመልክቶ በማሰብ ከዚህ በኋላ የሚወጡ ዲፕ ፌኮች እጅጉን በጠነከረ ሁኔታ ሊሰሩም ስለሚችሉ ጭምር ምናልባት ወደ እውነት የቀረቡ እስኪመስሉ ድረስ ተደርገው በሐሰተኛ መንገድ ስለሚሰሩ እነዚህ ነገሮች በጥንቃቄ መመልከትና አስቀድሞ መጠንቀቅ ያስፈልጋል ለማለት እንወዳለን። ወደ ቀጣዩ መረጃችን እንለፍ። በምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንንና በዓለም አቀፉ የምግብ ፕሮግራም ዋና ዳይሬክተር መካከል በኒውዮርክ የተደረገውን ፍጥጫ የተመለከተው መረጃ ነው። ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ከዓለም አቀፉ የምግብ ድርጅት ዋና ዳይሬክተር ጋር ተፋጠጡ። በሰሜን የሀገሪቱ ክፍል መንግስት በኃላፊነት ስሜት የሚያካሂደው የሰብአዊ ድጋፍ ጥረት እውነቱ ሊሸፈን አይገባም ተብሏል። በሰሜን የኢትዮጵያ ክፍል መንግስት በኃላፊነት ስሜት የሚያካሂደው የሰብአዊ ድጋፍ ጥረት እውነቱ ሊሸፈን እንደማይገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አስገነዘቡ። አቶ ደመቀ በ76ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ለመሳተፍ ኒውዮርክ አሜሪካ የገቡ ሲሆን ከጉባኤው ጎን ለጎን ከዓለም ምግብ ፕሮግራም ዋና ዳይሬክተር ሚስተር ዴቪድ ባስሌ ጋር ተገናኝተው ተወያይተዋል። በውይይታቸው በሰሜን የሀገሪቱ ክፍል መንግስት በኃላፊነት ስሜት የሚያካሂደው የሰብአዊ ድጋፍ ጥረት መሬት ላይ ያለው እውነት ሊሸፈን እንደማይገባም አሳስበዋል። ሰብአዊ ስጋቶችን ደረጃ በደረጃ ለመቅረፍ መንግስት እየወሰደ ያለውን እርምጃ በዝርዝር ያስረዱ ሲሆን በተደጋጋሚ የሰብአዊ ድጋፍ አሰጣጥ ዙሪያ የሚገጥሙ ችግሮችን አብራርተዋል። በሰብአዊ ረድኤት ዙሪያ የሚስተዋሉ ክፍተቶችን ለመቅረፍ ከዓለም ምግብ ፕሮግራም ጋር መንግስት በቅንጅት እየተንቀሳቀሰ መሆኑን በመጠቆም በቀጣይም ውጤታማ በሆነ አግባብ ትብብሩ ተጠናክሮ እንደሚቀጥል መግለጻቸውን ከምክትል ጠቅላይ ሚኒስትር ጽህፈት ቤት ያገኘነው መረጃ ያመለክታል። የሰብአዊ ድጋፍ አሰጣጥን በማመቻቸት ረገድ መንግስት ላይ ሚዛናቸውን ያልጠበቁና ትክክለኛ ያልሆኑ ክሶች ተደጋግመው እንደሚነሱ በማስታወስ በመንግስት በኩል የሚደረገው ሰብአዊ ድጋፍ በችግሩ ተጎጂ ለሆኑ ወገኖች በሙሉ ተደራሽ ያደረገ መሆኑን ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ አረጋግጠዋል። እንግዲህ በዓለም ምግብ ፕሮግራም የሚባለው ተቋም በዋነኝነት ውስጡ ያሉት ሰራተኞቹ በሙሉ የህወሓት ወዳጆችና ፈቀላጤዎች እንደሆኑ ከዚህ በፊት በማስረጃ ጭምር አረጋግጠንላችኋል። አንድ የዓለም ምግብ ፕሮግራም ሰራተኛም እንደዚሁ የኢትዮጵያ መንግስትና ኢትዮጵያውያን ባደረጉት ጫና የተነሳ ከሀገር እንዲባረር መደረጉን እናስታውሳለን። ይህንን ሁሉ ነገር ሆኖ ሳለ የራሱ መኪኖች ትግራይ ክልል ገብተው 428 መኪኖች ጠፍተው መቅረታቸውን ተከትሎ እንኳን ምንም አይነት ንግግር የማያደርገው የዓለም ምግብ ፕሮግራም ነገር ግን እርዳታን በማሰናከል የኢትዮጵያ መንግስት ይከሳል በተደጋጋሚና ይህ ነገር ሙሉ በሙሉ ሊወገድ እንደሚገባው ነው ምክትል ጠቅላይ ሚኒስትሩ ያሳሰቡት አስረግጠውም የተናገሩት ማለት ነው። ጠንከር ያሉ ሀሳቦችም የተነሱበት ውይይት እንደነበረ መገንዘብ ችለናል። ወደ ቀጣዩ መረጃችን ስናልፍ የምናገኘው ዓለም አቀፍ ተቋማት መርጠው አልቃሽ ሆነዋል ሲል የሰላም ሚኒስቴር የከሰሰበትን መረጃ ነው። ዓለም አቀፍ ተቋማት መርጠው አልቃሽ ሆነዋል ሲል የሰላም ሚኒስትር ከሰሰ። ዓለም አቀፍ የሰብአዊ መብት ተሟጋችና ግብረሰናይ ተቋማት በኢትዮጵያ እየሰሩት ያለው መርጦ የማልቀስ ሴራ ድብቅ የፖለቲካ አጀንዳ እንዳላቸው ማሳያ መሆኑን በሰላም ሚኒስቴር የፖሊሲ አማካሪ ገለጹ። በሰላም ሚኒስቴር የፖሊሲ አማካሪና በአዲስ አበባ ዩኒቨርሲቲ አፍሪካና እስያ ጥናትና ምርምር ማዕከል ተመራማሪ ረዳት ፕሮፌሰር ሳሙኤል ተፈራ ለኢትዮጵያ ፕሬስ ድርጅት እንደገለጹት የዓለም አቀፍ የሰብአዊ እርዳታና የመብት ተሟጋች ተቋማት በአማራና በአፋር ክልል ከ500,000 በላይ ተፈናቃዮች ቢኖሩም ለትግራይ ክልል ተፈናቃዮች እንደሚያደርጉት የሰብአዊ ረድኤት ሁሉ ለአማራና አፋር ክልል ተፈናቃዮች ተመጣጣኝ ምላሽ ሲያደርጉ አልታዩም ብለዋል። እንዲሁም በትግራይ ክልል የሰብአዊ መብት ጥሰትን ሲያወግዙ የነበሩ ተቋማት በአሁኑ ጊዜ በአማራና በአፋር ክልል እየተፈጸሙ ያሉትን የሰብአዊ መብት ጥሰቶችን አለማውገዛቸው
መሆናቸውን አብራርተዋል። የዓለም አቀፍ የሰብአዊ ረድኤትና የሰብአዊ መብት ተሟጋች ተቋማት በአማራና በአፋር ክልሎች ተመጣጣኝ ሰብአዊ እርዳታን ካለማቅረባቸው በተጨማሪ አሸባሪ ህወሓት የፈጸመውን ኢሰብአዊ ድርጊትና የጅምላ ጭፍጨፋ ሳያወግዙት መቅረታቸውን አውስተው ይህ መርጦ ማልቀስ ተግባራቸውም የዓለም አቀፍ የሰብአዊ ረድኤትና የሰብአዊ መብት ተሟጋች ተቋማት ለሰብአዊ ጉዳዮች መከበር የሚያደርጉትን ጥረት ጥርጣሬ ላይ እንዲወድቅ ያደረገ አካሄድ ነው ሲሉ ተችተዋል። የኢትዮጵያ መንግስት የሰብአዊ ረድኤት ያለ አንዳች መጓደል እንዲደርስና የሰብአዊ መብት እንዲከበር የሚያስችል ምቹ ሁኔታዎችን ፈጥሯል ያሉት ረዳት ፕሮፌሰሩ መንግስት የመገናኛ ብዙሃን በነጻነት ገብተው እንዲዘግቡ ፈቅዷል። የፍተሻ ኬላዎችን ከሰባት ወደ ሁለት በመቀነስ የሰብአዊ ረድኤቱ በተፈለገው ፍጥነትና መጠን እንዲደርስ ቢደረግም የውጭ እርዳታ ድርጅት ተቋማት ለመንግስትም ጥረት እውቅና ሳይቸሩ መቅረታቸውን ተናግረዋል። ወደ ቀጣዩ መረጃችን ስናልፍ የምናገኘው ብሔራዊ ደህንነትን ነው። የብሔራዊ መረጃና ደህንነት ሀገርን ከአደጋ በመከላከሉ በኩል ከፍተኛ ስራ ሰርቻለሁ ማለቱ ተሰምቷል። የብሔራዊ መረጃና ደህንነት አገልግሎት በ2013 ዓ.ም በሀገር አንድነትና ልውና ላይ የተደቀኑ ብሔራዊ ደህንነት ስጋቶችን አስቀድሞ በማምከን በኩል ስኬታማ ስራዎች ማከናወኑን ገልጿል። የብሔራዊ መረጃና ደህንነት አገልግሎት በ2013 የስራ ዘመን የማጠቃለያ የእቅድ አፈጻጸም ላይ ጥልቅ ግምገማ በማድረግና በ2014 የስራ ዘመን እቅድ ዝርዝር ተግባራት ዙሪያ በመወያየት ቀጣይ አቅጣጫዎችን አስቀምጧል። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩነህ በውይይቱ ወቅት እንደገለጹት ባለፈው የበጀት ዓመት ሀገራዊ አንድነትን ለማፍረስ ኢላማ ያደረጉ የብሔራዊ ደህንነት ስጋቶችን በመቀልበስ ረገድ ውጤታማ ተግባራት ተከናውነዋል። አገልግሎት መስሪያ ቤቱ በተለይ ስድስተኛው ሀገራዊ ምርጫ ደህንነቱ የተጠበቀ እንዲሆን በማድረግ በቅድመ ምርጫ፣ በምርጫ ቀንና ከምርጫ በኋላ ሂደቱ ሰላማዊና ስኬታማ ሆኖ እንዲጠናቀቅ ከፌዴራልና ከክልል የደህንነትና የጸጥታ አካላት ጋር በቅንጅት በመስራት ጉልህ አስተዋጽኦ ከማበርከቱም በላይ የሁለተኛው ዙር የታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌት በስኬት እንዲጠናቀቅ የተጣለበትን ተቋማዊ ኃላፊነት በመወጣት ቁልፍ ሚና ማበርከቱን አቶ ተመስገን ገልጸዋል። በተጨማሪም በትግራይ ክልል ከተካሄደው የህግ ማስከበር ዘመቻ እንዲሁም በአሁኑ ወቅት በሰሜኑ የሀገሪቱ ክፍል እየተካሄደ ካለው የልውና ዘመቻ ጋር በተያያዘ ወሳኝ የመረጃ ስምሪቶችን በማከናወንና አመራር በመስጠት የተደቀነውን ብሔራዊ ደህንነት ስጋት በማስቀረት በኩልም ተልእኮውን ተወጥቷል ብለዋል። ዳይሬክተር ጀኔራሉም የአገልግሎት መስሪያ ቤቱን የመፈጸም አቅም ለማሳደግ ባለፈው ዓመት በተለይ በሰው ኃይል ስልጠና፣ በቴክኖሎጂ፣ በሎጂስቲክስ ምቹ የስራ አካባቢን በመፍጠር በኩል በርካታ ስራዎች በትኩረት ሲሰሩ እንደነበር ያስታወሱት አቶ ተመስገን የውስጥና የውጭ ሽብርተኝነትን በመከላከል ህገወጥ የጦር መሳሪያዎችንና ህገወጥ የገንዘብ ዝውውርን በመከላከል ረገድም ውጤታማ ኦፕሬሽኖች መካሄዳቸውን ገልጸዋል። በቀጣይም የተቋሙን አፈጻጸም የሚያሻሽሉ ተከታታይ የአቅም ግንባታ ስራዎች እንደሚከናወኑ አያይዘው ጠቁመዋል። በመጨረሻ ወደ እናንተ የምናደርሰው መረጃ መሳይ መኮንንና ሌሎች ባለሙያዎች በነጩ ቤተ መንግስት አነጋጋሪ የሆነውንና ምክንያት እየተፈለገለት ያለውን የዲያቆን ዳንኤል ክብረትን ንግግር ተከትሎ የሰጡትን ሀሳብ ወደ እናንተ እናደርሳለን። ዲያቆን ዳንኤል ክብረት ህወሓት ከታሪክ መዝገብ ላይ ጭምር መፋቅ አለበት፣ ምክንያቱም ፋሺስት ድርጅት ነው ብለው መናገራቸው ይታወሳል። ይህንን ንግግር የሰሙት አሜሪካ ነጩ ቤተ መንግስት ሰዎች ደግሞ ከቆቦ የ600 ንጹሃን ህይወት በላይ አስጨንቋቸው በአደባባይ ይዘውት ወጥተዋልና ይህ ጉዳይ በእጅጉ አስገራሚ ሆኗል። ለማንኛውም በዚህ ጉዳይ ላይ የተሰጡ ሀሳቦችን ወደ እናንተ እናድርስ። ዮሴፍ ወርቅነህ በዚህ ጉዳይ ላይ የሰጠው ሀሳብ ይህ ሰው ለምን ነገር እንደሚገንበት አላውቅም። ስንት ነገር በሚባልበት ሀገር ውስጥ ህወሓት መጥፋት አለበት አለ ተብሎ መግለጫ ሊሰጥበት ይገባ ነበር። የግለሰቦች ሲገርመን ትልልቅ የአሜሪካ ተቋማት ለአንድ ግለሰብ የጥላቻ ንግግር እያሉ መግለጫ ማውጣት ጀመሩ። በአንድ ወቅት ሀገር በመሩ ሰዎች የአማራ ኤሊቶች ላይ ሂሳብ እናወራረዳለን፣ ኢትዮጵያን ለማፍረስ ሲኦልም ቢሆን እንገባለን ሲባል እኮ ትንፍሽ ያላሉ ተቋማት ናቸው አሁን እንደ ንስሐ አባት ሊገስጹን እየሞከሩ ያሉት። ህወሓት ይጥፋ ማለት የጥላቻ ንግግር ከሆነ መቼም የፍቅር ንግግር መናገር አልፈልግም። ዛሬም ቢሆን ሰው በላው ህወሓት ድምጥማጡ መጥፋት አለበት ይላል ዮሴፍ ወርቅነህ። የኢሳቱ ጋዜጠኛ መሳይ መኮንን በበኩሉ እሱን አትንኩት፣ ዳንኤልን ማለት ነው፣ እሱን አትንኩት፣ እሱ ኢትዮጵያ ነው፣ ሌላ መልክ የለውም፣ ሌላ ቀለም የለውም። ኢትዮጵያን ትልቅ ማድረግ ሲፈልግ ሃይማኖቱን መነሻ አድርጎ ሊሆን ይችላል። ስለ ኢትዮጵያ ታላቅነት ምስክርነቱን ለመስጠት የሚከተለውን እምነት ድልድይ አድርጎት ሊሆን ይችላል። እሱ ከኢትዮጵያዊነት ቀለም ያለፈ አጀንዳ የለውም። ግድ የለም አትንኩት፣
ሌላ ድብቅ ሴራ የለውም። ትናንትም ስለ ኢትዮጵያ ታላቅነት የእምነት መንገዱን ተጠቅሞ ለሊቅ ደቂቁ ባርአያነት የታየ የተገለጠ ነው። ዛሬም ከዚሁ ኢትዮጵያዊ እምነቱ ስንዝር ፈቅ የሚል አይደለም። እሱን ስትነኩት ኢትዮጵያን የነካችሁ ያህል ውሰዱት። መዋዘ ጥበባት ዳንኤል ከግለሰብ በላይ ነው። አንዳንድ ጊዜ እንዲህ አይነት ስብዕና ያላቸው ግለሰቦች ሀገርን ይመስላሉ። ዳንኤል ካንተ ጋር ነን፣ ከኢትዮጵያ ጋር ነን ሲል የኢሳቱ ጋዜጠኛ መሳይ መኮንን ለዳንኤል ክብረት ያለውን ድጋፍ ገልጧል። እንግዲህ በጣም በሚያስገርም ሁኔታ አሜሪካ መሪዎቿን ጨምሮ በተደጋጋሚ እንዲህ አይነት ንግግሮችን ይናገራሉ። ቅርብ ጊዜ የጆን ኬሪን ንግግር ማንሳት እንችላለን። የቀድሞ ምክትል ፕሬዚደንት፣ የቀድሞ የአሜሪካ የውጭ ጉዳይ ሚኒስትር የነበሩት ጆን ኬሪ ISIS ነቀርሳ ነው ከምድር ላይ መጥፋት አለበት ብለው ነበር። ዳንኤል ክብረት ከዚህ የተለየ ንግግር አልተናገረም። የአሜሪካ የቀድሞው ጀነራል ድዌት ዴቪድ ኤዘናወር እና እንደዚሁም ደግሞ በኋላ ላይ ፕሬዚደንት የሆኑት ማለት ነው እየተመሩ የናዚን አስተሳሰብ ከምድረ ገጽ ለማጥፈት ሰብከዋል፣ ተፋልመዋል፣ የተለያዩ ወረቀቶችን በትነዋል፣ የተለያዩ ትምህርቶችን ሰጥተዋል። ናዚንም እንኳን ከዓለም አቀፍ ማህበረሰቡ ከራሳቸው ከጀርመን አእምሮ እንኳን ለማጥፋት ሞክራለች። ታዲያ ዲያቆን ዳንኤል የህወሓትን አስተሳሰብ ከምድረ ገጽ ማጥፋት ይገባል ማለቱ የቱ ላይ ነው ስህተቱ የሚለው ማንሳት እንችላለን። ይህን ያህል የነጩን ቤተ መንግስትና የአሜሪካን ውጭ ጉዳይ መስሪያ ቤት የመግለጫ ጋጋታ ለማውጣት የሚያስችል ንግግር ነው ወይ የተደረገው? ከነሱ ታሪክ የተለየ ነገር ተደርጎ የሲሉ ተመልክተናቸዋል። ድጋፍ እየገለጡ ያለበት ሁኔታ ነው ያለው። ውድ አዲስ ሚዲያ ብሩክ እንዲሆንላችሁ ተመኘን። አዲስ ሚዲያ ሁልጊዜ በቀዳሚነት ስለምትመርጡን